ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናሌ ተከታታዮች አዜ ይባላልው እንኳን ወደ አዚ ስታይል በሰላም መጣችሁ። ዛሬም ሁለት አጫጭር የፀጉር ስታይል ቪዲዮዎች ይዤላችሁ መጥቻለሁ። እንድትከታተሉኝ ጋብዛችኋለሁ። አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጠይቃችኋለሁ። እዚህ ጋር እንደምታዩት ፀጉሬ ለስልሷል። የካሮት ኦይል አለኝ። ትንሽ የካሮት ኦይል ቀባለሁ። ትንሽ ነው መቀባው። ፀጉሬ ካስክ ገብቼው ትንሽ ለስልሷል። ለሻይን እንዲያደርግ ብቻ ትንሽ ቅባት ቀባዋለሁ። ምክንያቱም ብዙ ቅባት ከቀባሁት ሊተኛብኝ ስለሚችል ልጥፍ እንዳይል። እዚህ ጋር የመሃሉን እንከፍለዋለን። ቀጭን ማበጠሪያ ካለችን ጥሩ ነው። እዚህ ጋር ለመክፈል እንዲመቸን አራት ማዕዘን አድርጌ የመሃሉን ገፍያ አወጣዋለሁ። እሺ ብዙን ጊዜ ፀጉራችንን በተለያየ ስታይል እያደረግን የተፈጥሮ ፀጉራችንን እንዴት አድርገን እንደምናሳምረው በዚህ አጋጣሚ እናያለን ማለት ነው። በጣም ቀላል ነው። ፀጉር ቤት ሜዳ ያስፈልገን። ራሳችን ፀጉራችን ቤታችን ማሳመር እንችላለን። ሁሉ ጊዜ መልቀቅ ማንወድ ከሆነ ምንለቅም ከሆነ ራሳችንን ስታይላችንን መቀየር በማስያዝ አንዳንዴም በመሰራት ስታይላችን በመቀየር ፊታችንን ማሳመር እንችላለን። በፀጉራችን ስታይል የፊታችንን ቅርጽ መቀየር እንችላለን። ብዙን ጊዜ እንደዛ ማድረግ እንችላለን። እሺ እንደምታዩት አራት ማዕዘን አድርጌ የፊቱን አውጥቼዋለሁ። እንዲለቀምልኝ ጎና ጎኑን አበጥረውና ከዛ በኋላ እሺ ተመልካቾቼ እንደምታዩት ሹሩባዬን እጀምራለሁ። ከፊት በተለምዶ ግልብጦሽ ነው ወይም ጉንጉን የሚባለውን ስራ ነው የምሰራው። ከኖርማሉ ስራ እሱ በጣም አሪፍ ነው። ምክንያቱም የመሃል ስለሆነ ሰፋ ያላርገን ስለሆነ የምንከፍለው ሳና ጠብቀው ላላ አድርገን እንሰራዋለን። ሹሩባ መጨረሻ ላይ ሲያዝ በጣም ነው የሚያምረው። ከዛኛ ሹሩባ ይሄ ሹሩባ ይሄ አሰራር ያምራል። እና ስንጨርስ ፀጉራችን ባዶ ከሆነ ወይንም ጥብቅ አድርገን ከሆነ የሰራነው በማበጠሪያ ሳብሳብ አድርገን ነፋ እንዲል ማድረግ እንችላለን። ወይም ስንሰራ ሳናጠብቀው መስራት እንችላለን። ሹሩባው ነፋ እንዲልና ጎላ ብሎ እንዲታይ ማለት ነው። ልምጥጥ ብሎ እንዳይተኛብን። ያው እኔ ጎፍ እያደረኩ ነው የምሰራው። በጣም ብዙ አላጠብቀውም። እናንተም እንደዛ ማድረግ ትችላላችሁ። ስጨርሱ ወይንም ሳብሳብ አድርጋችሁ ነፋ እንዲል ማድረግ ትችላላችሁ። እስከ መጨረሻው አንሰራውም። ትንሽ ነው የምንሄድበት። ትንሽ ሄደት አድርገን የፀጉር ላስቲክ እናመጣና እናስይዟለን። የፀጉር ላስቲክ አለኝ አሁን እዚህ ጋር እናስይዟለሁ። በፀጉር ላስቲክ እንዳይፈታ ማለት ነው። ይሄን ስታይል ታጥበንም ፀጉራችንም ስትሬትም ተሰርተን ሊሆን ይችላል። ካስክም እንደኔ ገብተን ሊሆን ይችላል መስራት እንችላለን። በጣም ቀላል ነው። እዚህ ጋር ፀጉራችንን ማበጠሪያ አምጥተን ባዶ ከሆነ ፀጉራችን ብዛት ከሌለው እንዲያድርገን በማበጠሪያ ወርታች ስክ እናደርገዋለን። ምክንያቱም ምን ጠቀልለው ጎፍ ብሎ ጎላ ብሎ አናታችን ጋር እንዲታይ ማለት ነው፣ እንዲያምር ማለት ነው። አያችሁ እዚህ ጋር ስንጠቀልለው በጣም ጥብቅ ማድረግ የለብንም። ላላ አድርገን ነው መጠቅለል ያለብን። የጎፍ ያለው ጥቅለላው እንዲያምር ማለት ነው። ዝም ብለን ውትፍ የምናደርገው ጥቅልል አድርገን አንድ ጊዜ ብቻ። ያው እንደምታዩት ይሄን ይመስላል። የኔ ፀጉር ካስክ ስለነበረ ትንሽ ፈታ አደርገዋለሁ። እጄን እየጠቀለልኩኝ ከርል እንደማድረግ ማለት ነው። ስትሬት ከሆነ ደግሞ ፀጉራችን ስትሬቱን ቀጥ አድርገን እናበጥረዋለን። ከኋላ ያለውን ከጎን ያለውን ወደ ጎን እናደርገዋለን። እንደ ፀጉራችን እንደተሰራ ነው ስታይል ነው። እኔ ከርል ስለነበረ ትንሽ ከርሏን ፈታ አደርጋታለሁ እንዲያምር።
but we'll see it through. Times don't fly too high. Be sure to keep the ground in sight. Fly forever if you keep it tight. Love the world but keep the sky on your mind. በጣም አሪፍ ነው። የፀጉር ማስክም ካለ እንደዚህ ተንጨባረረ ከሆነ ፀጉራችን ወይም ደግሞ እዚህ ጋር እንደዚህ የተሰባበረው በጣም ጎላ ብሎ የሚታይ ከሆነ የኔ ፀጉር ትንሽ ተሰባብሯል፣ ተጎድቷል። ምክንያቱም ለብዙ ጊዜ ኮንዲሽነር አቆሜ ሻምፖ ብቻ ነበር የምጠቀመው፣ ለዛ ነው። እዚህ ጋር ክሬም አደርግበታለሁ። ክሬም ነው፣ የፀጉር ክሬም ካንቱ የፀጉር ክሬም ነው የምቀባው። በቃ አለቀ ማለት ነው። ሲደርቅ ትንሽ እዚህ ጋር ረጠብ ያለ ፀጉር ይነፋ ይላል። ያኔ በጣም ቆንጆ ነው። ጄል እናደርጋለን። የፊታችንን በብሔራችንን በዚህ በኢኮ ጄል እናሳምረዋለን። ይሄን ይመስላል ሁለተኛው የፀጉር ስታይል። እርግጠኛ ነኝ እንደወደዳችሁት። በጣም ቀላል ነው። በጣም
ፊታችን ላይ እንዳይመጣ ፀጉራችን ከፈለግን ለበጋ እንደዚህ ሰብሰብ አድርገን ማስያዝ እንችላለን። በጣም ቀላል ነው። እሺ ስለተከታተላችሁኝ በጣም አድርጌ አመሰግናለሁ። እዚህ ቻናል ላይ አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ። ቤተሰብ ከሆናችሁ አስተያየት ጻፉልኝ፣ ኮሜንት፣ ላይክ፣ ሼር አድርጉልኝ። በሚቀጥለው በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። መልካም ጊዜ